ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የአይብ ጎመን አሰራር ነው። ለአይብ ጎመን አሰራር መጀመሪያ ጎመኑን ማዘጋጀት ስላለብን እሱን አሳያችኋለሁ። ከዛ በኋላ የሚያስፈልጉንን ነገር አብረን አሳያችኋለሁ እናያለን ማለት ነው። እና አሁን ወደ ጎመኑ ዝግጅት እንሄዳለን። ለጎመኑ ዝግጅት ያቀረብኩት እዚህ ጋር የምታያቸው ናቸው። ይሄ ጎመን ነው። ይሄኛው ደግሞ ባዶ ዕቃ ነው። ይሄ ንጹህ ዕቃ ነው። ይሄኛው ደግሞ የጎመን መቀቀያ ዱቄት ነው። ስለዚህ እነዚህ ናቸው ለአሁኑ የሚያስፈልጉን። የሚቀጥለውን እንግዲህ ጎመኑን እንዴት አድርገን እንደምናዘጋጅ አሳያቸዋለሁ ማለት ነው። እና ጎመኑን ለማዘጋጀት እኔ እጄን ታጥቤያለሁ። እንደምታውቁትና እንደሚታወቀው ምን ጊዜም ቢሆን ምግብን ለመስራት ሁለመናው ንጹህ መሆን አለበት። እና እጄን ታጥቤያለሁ፣ ጎመኑንም አጥቤዋለሁ። ግን ለእናንተ እንዴት አድርገን ነው የምናጥበው፣ እንዴት ነው የምናዘጋጀው የሚለውን ለማሳየት ጎመኑን ወደ ውሃው ጋር ወስዳለሁ ማለት ነው። እሺ፣ ለአይብ ጎመን ማቀላቀያ በምንሰራበት ጊዜ ጎመኑን ብንመርጠው ይመረጣል። ምክንያቱም ብዙ አይነት ጎመኖች ገበያ ላይ አሉ። በሀገራችን የጉራጌ ጎመን ወይም ጥቁር ጎመን የምንለው ለአይብ መቀላቀያ ጎመን ብንመርጠው ጥሩ ነው የሚሆነው እና ያንን ነው ካገኘን መምረጥ ያለብን። ሌላ ደግሞ ከዚህ ሻል ያለና ቅጠሉ ወፈር ያለ ካለ መጠቀም እንችላለን። እና ብዙ ጎመኖች ስላሉ ነው እንደዛ ያልኩት። ሀገራችን ያው ጥቁር ጎመን ነው ፈልገን የምንሰራው ማለት ነው። እና ስለዚህ ጥቁር ጎመን የምንፈልግበት ለምንድን ነው? ሌላው ጎመን ሙሽሽ ይላል በጣም እና መልኩ ደግሞ ይቀየራል። እና ይሄ ጥቁር ጎመኑ የተሻለ ነው የሚሆነው። ለዛ ነው የሚመረጠው እንጂ አልሰራም አልበላም አይልም። መልኩም ጥሩ እንዲሆን ነው። እና ይሄንን ጎመን እንግዲህ እኔ አጥቤ አዘጋጅቼዋለሁ ጊዜ ለመቆጠብ። ግን ይሄ ነው ጥቁር ጎመን የምንለው የዚህ አይነቱ ዘር ነው። እንደዚህ አይነቱ ነው። እና ጎመን ምን ጊዜም በምናጥብበት ጊዜ ሲንክ ካለን በሲንክ ውሃ በዚህ በሚወርደው ውሃ ማጠቡ በጣም ይመረጣል። ምክንያቱም እያንዳንዱ ማጠብ አለብን ማለት ነው። እንደዚህ ያደረገ እያንዳንዷ ጎመን በዚህ መልኩ ትታጠባለች። ሌላ አላስፈላጊ ነገር ካለ ጎመኑ ላይ እናስወግዳለን። በስንገዛም ደግሞ ተጠንቅቀንና ጥሩ ጎመኑን አይተን መግዛት አለብን ማለት ነው። እና በዛ መልኩ ገዝተን አጥበን በዚህ ያዘጋጀነውን ጎመን እዚህ ጋር አሁን የምናየው ምንድነው? እንጨትና ቅጠል አለው እንደተለመደው። ለአይብ ጎመን መቀላቀያ በምንሰራበት ጊዜ ቅጠል ብቻ ነው የምንሰራው፣ እንጨቱን አንፈልገው ማለት ነው። ስለዚህ ቅጠሉን እንዴት ነው የምንለየው? እንደዚህ ያደረገ ሁሉንም እንዲያገን እንድናረግና እንለየው። ከዛ እንጨቱ ብቻ ይቀራል። እንጨቱን መስራት ካልፈለግን እንጥለዋለን። መስራት ከፈለግን ግን ይሰራል ከሌላ ጎመን ጋር ማለት ነው። እና በዛ መልኩ እኔ ጨርሼ ቀንጥሼ እንገናኛለን። ስለዚህ ወደዚህኛው ወስደዋለሁ፣ ስራዬን እጀምራለሁ ማለት ነው። እንገናኛለን ቀንጥሼ ስጨርስ። እሺ፣ አሁን ጎመኑን ቀንጥሼ ጨርሻለሁ ሁሉንም ማለት ነው። አሁን ጎመኑ ይቀመጥ። የሚቀጥለው ስራ እዚህ ጋር የጎመን መቀቀያ ያልኳቸው አለ ቅድም እና ቦሌ ነው የሚባለው። በሌላ አጠራር ደግሞ የጎመን መቀቀያ ብለን ልንጠራው እንችላለን። እና ለምንድን ነው የሚጠቅመው? ጎመኑ መልኩን ሳይቀይር እንዲዘጋጅ ነው። ጎመን በምንቀቅልበት ጊዜ አረንጓዴነቱን አይዝም፣ ይቀንሳል። እንደውም ጥቁር ጎመን ይሻላል እንጂ ለዛ ስለሚጠቅም እኔ ከኢትዮጵያ ይዤ ስለመጣሁና ስላለኝ በቦሌ ነው ጎመኔን መቀቀለው ማለት ነው።
ቦሌን ለመቀቀል እንዴት አድርገን ነው የምናዘጋጀው? ወደ ውሃነት እንቀይረዋለን። መጠኑ እንዴት ነው የሚሆነው? እንደ ጎመኑ ብዛት መብዛት የለበትም። በጣም ከበዛ ጣዕም አለው። ትንሽ ጣዕም እሱ ያስታውቃል ማለት ነው። እና ትንሹ ነው የሚበቃው። እኔ አሁን ይችን አዘጋጅቻለሁ። በጣም ትንሽ ናት። አንድ የሻይ ማንኪያ ትሆናለች። እኔ ግማሿን እጠቀማለሁ ማለት ነው። ስለዚህ ይሄኛው ለመበጥበጫ ብዬ ነው ያዘጋጀሁት ማለት ነው። መጀመሪያ ውሃ ጨምራለሁ። ውሃው መጀመሪያ መጨረሻም ቢጨመር ምንም ችግር የለውም፣ በቀላሉ ይበጠበጣል። እና አሁን ይቺ ትበቃኛለች። ብዙ ጊዜ እኔ ቪዲዮ ሰርቼ ራሴ መልሼ ሳየው ትንሽ የምቆነጥረው ነገር ትልቅ መስሎ ነው የሚታየው። ስለዚህ ብዙ መስሎ እንዳይታያችሁ የምቆነጥራት ነገር ማለት ነው። እና ማንኛውም ነገር ከሚበዛ ቢያንስና በሚቀጥለው ብታስተካክሉ ነው የሚሻለው። ስለዚህ ይሄንን እበጠብጣለሁ። ከዛ በኋላ ይቺ ይረጋል። ንጹህ ከሆነ በኋላና አሰሩ ከስር ሲቀር ጎመኑ መቀቀያ ውሃ ውስጥ ይጨመራል። ስለዚህ እኔ ምንድነው የማደርገው? እዚህ ያለውን ስራዬን ጨርሻለሁ። ለጎመኔ መቀቀያ ውሃ እጥዳለሁ ማለት ነው። ውሃው መጀመሪያ መፍላት ስላለበት እና የጎመን መቀቀያ ውሃውንም ስጥድ የጎመኔን ብዛት ማየት አለብኝ። ምክንያቱም ጎመን እና ስጋ በምንቀቅልበት ጊዜ እንደሚታወቀው የምግቦቹ ጥቅሞች ወደ ውሃው ይሄዳሉ። ይሄ ጎመን ስንቀቅለው በጣም በብዙ ውሃ ከቀቀልነው የጎመኑ ጥቅም ሊባክንብን ይችላል እና መቀቀል በሚችል ውሃ መጥነን ነው የምንቀቅለው። ውሃውን ደግሞ ከተፈለገ ይሄኛው ቀጭን ጎመን መሆን ስለሌለበት ውሃው የሚተርፍብን ከሆነና ማንጠቀምበት ከሆነ ለሌላ ምግብ ማዋል እንችላለን፣ ለሌላ እንሰራበታለን ማለት ነው። ስለዚህ አሁን ውሃዬን መጥኜ እጥዳለሁ። አሁን ይሄ ይበቃኛል። እሳቱን እጨምራለሁ ቶሎ እንዲፈላ ማለት ነው። ከዛ በኋላ ውሃውን ትንሽ ነው ያደረኩት። ምክንያቱም ጎመኑ ከጨመርኩኝ በኋላ ውሃው የሚያንሰኝ ከሆነ ለመጨመር ሌላ ሙቅ ውሃ ከዚህ እጥዳለሁ። በቃ ሁለቱም ጥጃለሁ ማለት ነው። ለምንድን ነው? የጎመኑን ጥቅም ላለማባከን ነው። እና እዛ በኋላ ክድ እናደርግና የውሃው መፍላት እጠብቃለሁ ማለት ነው። እንገናኛለን። እሺ አሁን ውሃው ፈላ። የቦሌው የተበጠበጠው ማለት ነው ጠሏል ውሃው። ይኸውላችሁ ዱቄቱን ንፍት ስላደረኩት ምንም አሰር የለውም። ከላይ የሚታይ ነገር ሊኖር አይገባም። መጀመሪያውን እንደውም ሲገዛ ከገበያ ንፍት አድርጋችሁ ነው ማስቀመጥ ያለባችሁ ማለት ነው። ስለዚህ አሁን ቀስ ብዬ እጨምራለሁ ውሃው ላይ። ይሄ ይወድቃል፣ አይጠቅምም ማለት ነው። ፈላ ይበልክ ደናውና እሺ አሁን ውሃው ፈልቷል። ስለዚህ እጨምራለሁ ማለት ነው። ይቺ ትንሽ ነው የምትሆነው በጣም
ስጫነው ሙቅ ውሃው እንዳይነካ ተጠንቀቂ ነው። አሁን ክድ እናደርገዋለን። በቃ ትንሽ ደቂቃ እንቆያለን። እሺ እስቲ እንየው ጎመኑን። አሁን 1 ደቂቃ ሆኖታል እና ሙሽሽ ብሏል። አሁን ውሃውንና ጎመኑን ለመገመት ይመቸናል። አንደኛ ጎመኑን ጫን ጫን ስንለው እኩል ይበስላል ማለት ነው። ከላይ የነበረው ወደ ውሃው ይቀላቀላል። ሌላው ደግሞ ውሃውን ለመገመት ይመቸናል ማለት ነው። ስለዚህ አሁን እዚህ ጋር ውሃ አዘጋጅቻለሁ። ሙቅ ውሃ ፈልቷል። ይኸውላችሁ ይሄኛውን ፈልቷል። ግን ውሃው ይሄንን ጎመን ለማብሰል በቂው ነው። ስለዚህ ይሄንን ውሃ አልፈልግም። በዚሁ እንዲበስል ከድኜ አስቀምጠዋለሁ ማለት ነው። እና ይፍላ ይብሰል ማለት ነው። እንገናኛለን። እሺ አሁን ይበቃዋል፣ በስሏል። ያው አይችልም የዚህ አገር ጎመን ማለት ነው። ቶሎ ነው የሚበስለው እና ይኸውላችሁ መብሰሉን እንግዲህ እንዲያርገን እናረጋግጣለን። ከዚህ በኋላ እሳቱን አጠፋለሁ። ጎመኑን እና ውሃውን እለየዋለሁ ማለት ነው። ይሄ ውሃው እዚህ ያደርጋለሁ። ጎመኑን እዚህ ያደርግና እንዲቀዘቅዝ እንዲበተን በተን እናደርገዋለሁ እና ትንሽ ይቀዘቅዝ እጄን እንዳያቃጥለኝ። ሌላው እዚህ ጋር የቅድሙን ውሃ አፈስና ይሄንን ጎመን ለመስሪያ እንዲያርጌ አስቀምጠዋለሁ። ይኸውላችሁ መልኩ ከለሩ ቀይሯል። ምክንያቱም የጎመኑ ጥቅም ወደዚህ መጥቷል ማለት ነው። ይሄ እዚህ ይቀመጥ፣ ጎመኑ ይቀዝቅዝ። ሲቀዘቅዝ እንገናኛለን። እሺ አሁን ጎመኑ ቀዝቅዟል። እጄን ታጥቤያለሁ። እንከትፋለን ማለት ነው፣ መከተፍ ስላለበት። ስለዚህ ለመክተፍ እንግዲህ እንደዚህ ይደረግና ይጨመቃል። እንደዚህ ያደረገ እጃችን የሚችለውን ያህል ማለት ነው። እሺ አሁን ይሄን እንደዚህ ያደርጋለሁ እንዲመቸኝ ማለት ነው። እና እንዴት ያው እንደምታውቁት ነው። መጀመሪያ እንዲህ እናደርጋለን። ከዛ በኋላ እንዲዘወር እናደርጋልና ከዚች ዝቹ ከዛ በኋላ እንዲህ ያደረገ ማድቀቅ ነው። በጣም መድቀቅ አለበት። አሁንም ተሰባስበዋለሁ ልክ እንደ ቆጮ ማለት ነው። ቆጮ እንዲያለልም ከትቦት አሁን እንዲህ እስከተወሰነ ደቂቃ ወይም ደግሞ እንደዚህ ደቀቅ እስከሚል ከተከተፈ በኋላ እንዲህ ይቀጠቀጣል፣ ያፈጥናል እና እንዲህ አሁንም ይሰበሰባል።
በተለይ ለድግስ ከሆነ በጣም ነው ጊዜ የሚወስደው ማለት ነው። እና አሁንም ሲፈለግ እንግዲህ እንደዚህ በመቀጠል ደግሞ ከተፈለገ እንደዚህ የተደረገ በጣም ነው የሚያፈጥነው። ከዛ በኋላ በዚህ መልኩ ሁሉንም ከትፍና እንገናኛለን ማለት ነው። መልኩን ይወት ግን የጎመኑ እንዴት እንደሚያምር ይኸውላችሁ። አረንጓዴነቱን እንደያዘ ነው። በቃ እንገናኛለን። ጨርሼ ከትፌ ጠብቁኝ። አሁን ጎመኑን ከትፌ ጨርሻለሁ። የሚያስፈልጉንን ነገር ማየት እንችላለን ማለት ነው። አሁን አሟልተናል እና የሚያስፈልጉን ነገር እነማን ናቸው? ተቀቅሎ ደቆ የተከተፈ ጎመን፣ ደቆ የተከተፈ ቃሪያና ሽንኩርት፣ ደቆ የተከተፈ ሽንኩርት፣ ነጭ ሽንኩርትና ዝንጅብል ደቆ የተፈጨ፣ ዘይት፣ ጨው፣ ሚጥሚጣ። እነዚህ ናቸው የሚያስፈልጉ እና የሚያስፈልጉንን ካቀረብ ወደ ስራ ነው የምንሄደው። እና እንግዲህ ምድጃ ላይ ነው የምንገናኘው ማለት ነው። ተከታተሉ። እሺ አሁን ድስቴን ጥጃለሁ። እሳቱን እለኩሳለሁ ማለት ነው። ከዚህ በኋላ የሚያስፈልገውን ነገር እጨምራለሁ ማለት ነው። እስኪ ባዶ ነው። እዛ እዚህ ጋር አሁን ደቆ የተከተፈ ቃሪያና ሽንኩርት ነው እና እንደ ጎመኔ መጠን አይቼ እጨምራለሁ። ይሄ ሁሉንም እጨምራለሁ ማለት ነው። ከዛ በኋላ ሽንኩርት ባዶ ሽንኩርት ማለት ነው። እዚህ ይበቃል። እዚህ ጋር እሳቱን ልቀንስና የማሳያችሁ የማስተምራችሁ ነገር አለ ማለት ነው። ምንድነው? እዚህ ጋር መጀመሪያ ቀይ ሽንኩርትና ቃሪያ ድቅቅ ብሎ የተከተፈ ጨምሬያለሁ። በኋላ ደግሞ የተከተፈ ቀይ ሽንኩርት ጨምሬያለሁ። ምንድነው ልዩነቱ? ምንም ልዩነት የለውም። ምንድነው? ቃሪያና ቀይ ሽንኩርት ምንጊዜም ቢሆን ድቅቅ አድርጋችሁ ከትፋችሁ ማስቀመጡ ለአሰራር ስለሚመች ነው። ለዚህ ነው ላሳያችሁ ብዬ ሽንኩርቱን ሁለት ቦታ ያሳያችሁ ማለት ነው። ስለዚህ ቃሪያና ሽንኩርት ተከትፎ ድቅቅ ብሎ ተከትፎ ፍሪጅ በምታስቀምጡበት ጊዜ ለምትፈልጉበት ስራ መዋል ትችላላችሁ ማለት ነው። ያቀልላችኋል። ሌላው ደግሞ ቃሪያና ሽንኩርት ውስጥ ሽንኩርት ካነሰ ለብቻው ሽንኩርታችሁን መጨመርና ማስተካከል ትችላላችሁ። ለዛ ላሳያችሁ ብዬ ነው። ቃሪያና ሽንኩርት አብሮ በሚቁላላበት ጊዜ ከላይ ይህንን የአይብ ጎመን በምንሰራበት ጊዜ ከላይ ቃሪያ መጨመር ስለማንችል አሁን ከሽንኩርቱ ጋር ስናቁላላው ለጣዕሙ ቆንጆ ነው የሚሆነው። እንደገና በትልቅነቱ ፈጦ ጎመናችን ላይ ሊታይ አይችልም ማለት ነው እና ቁልት ብሎ ይጠፋል። ያሳምረንና ያጣፍጥልናል እና ለዚህ ነው እንደዚህ የምሰራው ማለት ነው። አሁን ይሄንን አቁላላለሁ፣ እንገናኛለን። እሺ አሁን መጥቷል። ውሃውን የሚቀጥለውን እጨምራለሁ። ዝንጅብልና ነጭ ሽንኩርት የተፈጨ ዘይት
ደግሞ ሚጥሚጣ ይሄን አቁላላለሁ። እንገናኛለን። ይሄን ያህል አቁላልቻለሁ። በቂ ነው ማለት ነው። ስለዚህ አሁን ውሃ ወይም ደግሞ ከጎመኑ የተቀቀለበት ውሃ ትንሽ ጨምራለሁ ማለት ነው። ይሄ እየበሰለ የማስተምራችሁ ነገር ምንድነው? እኔ ይሄንን ጎመን በምንሰራበት ጊዜ ቃሪያና ሽንኩርት አብሬ አቁላልቻለሁ። ምግብ እንደ ፍላጎት ነው። ስለዚህ ቃሪያውን አብሮ ማቁላላት የማይፈልግ ሰው መተው ይችላል። ሚጥሚጣ ጨምሬያለሁ። ሚጥሚጣውም መተው ይችላል። እኔ እንደዚህ አድርጌ ስሰራው ጎመኑ በጣም ቆንጆ ስለሚሆንና ስለሚጣፍጥ ቆንጆ ነው። ለእናንተም ይሄንን ላሳያችሁ ብዬ ነው እንደዚህ ማሳያችሁ ማለት ነው ሁሉ ጊዜ። እና እኔ የምጨምረው የማይጠማችሁ ካለ ማምራችሁ ነገር ካለ መተው ይቻላል። ስለዚህ አሁን ሽንኩርት በመናቁላላበት ጊዜ ልክ እንደ ወጥ ሽንኩርት በጣም መጠበስ የለበትም ማለት ነው የጎመኑ። ስለዚህ በጣም ከበሰለ መልኩን ያበላሽብናል። ሌላው ደግሞ በጣም ከበሰለ ጣዕሙን የጎመኑን ያበላሽብናል። ስለዚህ ብዙ አናቁላላው ማለት ነው፣ ጥብስ አናደርገውም። እና አሁን ከጎመን የቀቀልኩበት ውሃ ትንሽ ጠብ አደርግና ይበስላል። ከዛ በኋላ እንገናኛለን። እሺ አሁን ጨው ጨምራለሁ። ጎመን ጨው ስለሚፈጭ በርከት አድርጌ ጨምራለሁ፣ ጎመኔን ገምቼ ማለት ነው። ከዚህ በኋላ ይሄንን የጎመን ውሃ እጨምራለሁ። አሁን ጎመኑን እጨምራለሁ። ከዛ በኋላ አማስለዋለሁ በደንብ ማለት ነው። እና እንግዲህ ተመልከቱ፣ ውሃ ቅድም ትንሽ ጨምሬያለሁ ማለት ነው። ጎመን የተቀቀለበትን ግን ደረቅ ነው። ምክንያቱም ለምንድን ነው ጭምቅ አድርጌ ነው የከተፍኩትና ምንም አይነት ፈሳሽ የለውም። ስለዚህ የተቀቀለበትን ጎመን ተጠቅመናል ማለት ነው። አንጥለውም፣ ጥቅሙ ሊሄድብን አይችልም ማለት ነው። ሁሉንም አብረን ሰርተነዋል። ስለዚህ ይህንን ጎመን ውሃ ጨምራለሁ። በደንብ መማሰል አለበት። አሁን እሳት ቀነስ አረግና አበስለዋለሁ ማለት ነው። እንገናኛለን። አሁን ቆንጆ በስሏል። 2 ደቂቃ ነው የፈጀው። ምክንያቱም መጀመሪያውን ጎመኑ ተቀቅሏል። ለማዋሃድና ቆንጆ ጣዕሙ እንዲጣፍጥ ነው እንደዚህ አድርገን የምንሰራው። ስለዚህ ቆንጆዬ ነው የሆነው። አሁን ድጋሜ የማስታውሳችሁ ወይም ደግሞ መደግምላችሁ ምንድነው ለዚህ ጎመን ቁሌት በመናቁላላበት ጊዜ እንዳይጠቁርብን አንድ መብዛት የለበትም። ሁለተኛ ደግሞ እንደሌላው ወጥ በጣም ማቁላላት የለበትም። ይሄንን ነው የምናደርገው። ምናልባት ደግሞ እንጨቱን ቢጨመር ምን ችግር አለው የሚል ጥያቄ ሊመጣባችሁ ይችላል ማለት ነው። እና እንጨቱ ስለሚፈጥ ነው የፈለገ አድቅቀን የምንከትፈው። መልኩም ነጭ ነው እንደገና ይፈጣል እና ለዛ ነው እንጂ ምንም ቢበላ የሚያመጣው ችግር የለም። መልኩን ለማሳመር ነው። እንግዲህ ተመልካቾቼ የዛሬውን የአይብ ጎመን አሰራር ጨርሰናል። በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ሰላም ቆዩ።